ክብር ለእግዚአብሔር ይሁን። እንግዲህ የመልካም መሪ ባህሪያቶችን ባለፈው ሳምንት ጀምረን ነበር፣ ካቆምንበት እንቀጥላለን። እንደው ትንሽ ለመከለስ ያህል ሶስት ነጥቦችን ብዬ ነበረ ያቆምኩት። አንደኛ ራስን የመምራት ዲሲፕሊን ወይም ራስን የመግዛት ዲሲፕሊን ያስፈልጋል አንድ መልካም መሪ፣ ይሄ መገለጫ። ሁለተኛ ራስን የማወቅ ማነኝ፣ እንዴት አደግኩ፣ እንዴት አሳደጉኝ፣ በምን ሁኔታ ውስጥ ነበር የኔ አስተዳደግ የሚሉ ነገሮችን ማወቅ ቀጣይ ፖዚሽን ላይ ስንመጣ እኛ ራሳችን አውቀን የተሻለ መሪ ለመሆን ይጠቅመናል። ከመሪ መገለጫዎች ወይም ባህሪያት አንዱ ራስን የማወቅ ነው። ሶስተኛ ራስን የማሻሻል ነገር አስፈላጊ ነው ብያቸዋለሁ። ራስን ማሻሻል በትምህርት እንግዲህ አንዱ ለመረጃ ቅርብ መሆን በጣም አስፈላጊ ነገር ነው። በተሰማረንበት በማንኛውም አመራር አቅጣጫ ምናልባት የምንመራው ድርጅት ኦርጋናይዜሽን ሀገር ሊሆን ይችላል፣ ቤተክርስቲያን ሊሆን ይችላል። ይሄ ለሁሉም የሚሰራ ነው። ራስን አፕዴት ማድረግ ማሻሻል በጣም አስፈላጊ ነው። በተለይም መንፈሳዊ ድርጅቶችን የምንመራ ሰዎች፣ ቤተክርስቲያናትን የምንመራ ሰዎች ራስን ማሻሻል የምለው ከእግዚአብሔር ቃል እውቀት፣ በቂ ግንዛቤ፣ መሰረታዊ የሆነ እውቀት ከማወቅ ጋር ይያዛል። ስለዚህ የምንመራው የእግዚአብሔርን ቤት በተለይ በእግዚአብሔር መንፈስና በእግዚአብሔር ቃል እውነት ስለሆነ ከዛ ውጭ ሊሆን አይችልም። የቤተክርስቲያን አመራር ወይም መንፈሳዊ አመራር በእግዚአብሔር መንፈስና በእግዚአብሔር ቃል እውነት ነው። የእግዚአብሔር ቃል እውቀት የግድ ኮሌጅ ገብቶ ዲፕሎማ ዲግሪ መስራት ከተቻለ በጣም ጥሩ ነው። ግን የግድ ሁሉም መሪ ዲግሪ ግራጁዌት ማድረግ አለበት ከአጥቢያም ጀምሮ እስከ ብሔራዊ ድረስ ብለን ብንወስን ብናስብ ሊሆን አይችልም። ነገር ግን ማንበብና መጻፍ የሚችል ሰው ሁሉ የእግዚአብሔርን ቃል በአማርኛም ይሁን በተለያዩ ቋንቋዎች ተጽፏል፣ ክብር ለእግዚአብሔር ይሁን፣ መሰረታዊ ቤዚክ የሆኑ እግዚአብሔርን ቃል እውቀት ያስፈልጋል። ምክንያቱም የሚመራው የእግዚአብሔር ቤት በእግዚአብሔር ቃል እውነትና በመንፈስ ቅዱስ ምሪት ስለሆነ ነው። እነዚህ ነገሮች እኛን የመምራትን አቅም ብቃትን መረዳትን ደካማ ካደረጉብን አመራራችን ውጤታማ ስኬታማ እንዳይሆን እንቅፋት ሊሆንብን ይችላልና ራስን ማሻሻል። ሌላው ትልቅ ድርጅቶች የምትመሩትም በመንግስት አስተዳደር የሚሆን ወሬቨር፣ ግን ራስን ማሻሻል ካልሆነ ምንድነው ኋላ ቀር አመለካከት ይጠናወተናል። በሌሎች ሰዎች ላይ መቀየር ወይም ቦታ መልቀቅ ግዴታ ይሆንብናል። መራራቅ ወይም ጋፕ ይፈጠራል ከአዲሱ ትውልድ ጋር። እኛ ዛሬ 19ኛ ክፍለ ዘመን ላይ በነበረበት ስልት ስታይል እዛው ከሆንበት ዛሬ በ21ኛ ክፍለ ዘመን ላይ ማስቀጠል መምራት፣ ምክንያቱም ብዙ ነገር አፕዴት ነው፣ ትውልዱ በዛው ልክ ነው እና በጣም እንቅፋት ሊሆንብን ስለሚችል እኛንም ይጎደናል፣ ከመስመር ከገበያ ውጭም ሊያደርገናል። ስለዚህ በተለይ የእግዚአብሔርን ቃል 2 ጢሞቴዎስ 3:16 ላይ ለማስተማርም ይሁን ለመገሰጽም ይሁን ፍርድ ለመስጠት ለመምራትም ይሁን በአጠቃላይ በእግዚአብሔር ቤት የሚሰጠው አመራር በእግዚአብሔር ቃል እውነት መሰረት ስለሆነ መሪ የእግዚአብሔር ቃል እውቀት መሰረታዊ የሆነ እውቀት መኖር አለበት። ቅዱሳን የጻፉትን መጽሐፍ ማንበብ፣ መጽሐፍ ቅዱስን ማንበብ ከተቻለ ገብቶ መማር ካልሆነ ማንበብ። ስለዚህ እግዚአብሔር እንድትመራ የመረጠ ያስቀመጠ ሰው የምትመራው በእግዚአብሔር ቃል እውነት በመንፈስ ቅዱስ። ስለዚህ እግዚአብሔር ቤት የሚመራው የእግዚአብሔር ቤት አመራር ጋይዳንሱ መመሪያው የእግዚአብሔር ቃል ስለሆነ ለማስተማር መገሰጽ፣ የሚገሰጸው ለመገሰጽ የተፈጠረው ዲስፕሊን ችግር ምንድን ነው፣ ለዛ ጉዳይ የእግዚአብሔር ቃል ምን ይላል ተብሎ ነው የሚበየነው ወይም የሚፈረደው። ካልሆነ በደመነፍስ በመሰለን ነገር ካለ እንስታለን፣ እናሳስታለን። መገሰጽ ዲሲፕሊን ማድረግ አስፈላጊ ነው። ይህ መጽሐፍ ቅዱስ የሚደግፍ ነገር ነው። ግን የተፈጠረውን ችግር ወይም ክፍተት ወይም ኃጢአት ውድቀት ለዛ የሚጠቀስ የእግዚአብሔር ቃል መሰረት ተደርጎ ነው። ግጭትን ሚኒማይዝ ለማድረግ መለያትን፣ ጥላቻን ለመቀነስ የእግዚአብሔር ቃል የማስተማር ለመፍረድ ለመምራት በጣም ወሳኝ ነው እና 2 ጢሞቴዎስ 3:16 ላይ
የእግዚአብሔር ቃል ጠቀሜታው ከገለጽኩት በላይ ያብራራል። ሐዋርያት ሥራ 17ም ላይ ማጥናት የሚለውን ሐሳብ እናያለን። በተሰሎንቄ የሚኖሩ ሰዎች ይልቅ የቤርያ ሰዎች በሰፊው ነበሩ የእግዚአብሔርን ቃል እንደዚህ ይሁንልኝ ይላል። ማጥናት ያጠኑ ነበር፣ ያስተላስሉ ነበር። ስለዚህ የእግዚአብሔርን ቃል የሚያጠና መሪ፣ የእግዚአብሔርን ቃል የሚያነብ መሪ እሱ ራስን ያሻሽላል። ደግሞም ወደ እግዚአብሔር ሐሳብና ፈቃድ ሰዎችን የመምራት ብቃት ክህሎት ይጨምርለታል። ከዚህ ከውጭ ከሆነ እኛን ከገበያ ውጭ ያደርገናል፣ የእግዚአብሔርን ቤትን መረን ይሆናል፣ ልቅ ይሆናል። ወይም ፖለቲካ መሪዎች ገብቶ ተቀላቅለው በፖለቲካ እስታይል ያስገቡና ቤተክርስቲያን ስርዓቷን፣ ደንቧን፣ ሌሎች እንደምን ቀኖናዋን ከተጣሰ አስቸጋሪ ያደርገዋል፣ እግዚአብሔርም ያዝንብናል። ቅድም በእስራኤል መሪዎች ላይ እንዳዘነ ማለት ነው። ስለዚህ ራስን ማሻሻል በጣም አስፈላጊ ነው። ሌላኛው መንፈሳዊ መሪ ወይም ጥሩ መሪ፣ መልካም መሪ የሚጸልይ መኖር አለበት። እንዴት? በግል የሚጸልይ መኖር አለበት። ማቴዎስ 6:6 ላይ ምን ይላል? አንተ ግን ወደ እልፍኝ ግባ ብቻዬን። ይሄ ለመሪ ብቻ አይደለም፣ ለሁሉም ቅዱሳን ነው። ግን መሪ በተለይ ብቻውን የጠራውን ጌታ የሾመውን ጌታ የሚያማክርበት የእሱንም ሸክም የሚያራግፍበት የግል የጸሎት ጊዜ ያስፈልጋል። በግል የሚጸልይ አምስተኛው። ሌላኛው ከቤተሰብ ጋር የሚጸልይ የሐዋርያት ሥራ 12 ላይ ቆርኔሌዎስ በጣም የተመሰከረለት በጣም ምደንቅ ነው። በዚህ በኩል ላይ በጣም ራሴንም ወቀሳለሁ። ሁል ጊዜ ከቤተሰቡ ጋር የሚጸልይ ይላል። ሁል ጊዜ ከቤተሰቡ ጋር። ስለዚህ መሪ ቤተሰብን ሰብሰብ አድርጎ ቃሉን አብሮ የሚያነብ አብሮ የሚጸልይ መሆን አለበት። ምክንያቱም የመሪነት መልካምነት ኳሊቲ የሚወጣው አንዱ ከግል ህይወት ነው፣ ሁለተኛ ከቤተሰብ ነው። ከነዛ ድምር ውጤት ናቸው ድርጅት ላይ፣ ቤተክርስቲያን ላይ፣ ቀጣይ መዋቅር ላይ፣ ሀገር ላይ የሚመጡት ከዛ የሚጀምሩ ነገሮች ናቸው። ስለዚህ አንድ መሪ የማይጸልይ ከሆነ አደጋ አለው። ጸሎት እግዚአብሔርን መስማት ነው። እኛም የእኛን ጉዳይ ለእግዚአብሔር መንገር ነው፣ ከእግዚአብሔር ጋር መነጋገር ነው። ይህ በሰፊ የሚሰጥ ትምህርት ነው፣ የምናውቀው ነገር ነው። መሪ የሚጸልይ የማይጸልይ ዝም ብሎ ባክኖ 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 መጥቶ በፍርድ ወንበር የሚቀመጥ ከሆነ በጣም ችግር አለው፣ አደጋ አለው። ቃሉን የማያነብ ከሆነ የማይጸልይ ከሆነ ግን ቅዳሜ ሰዓት ጠብቆ ተሰብስቦ ብቻ የመጣው አጀንዳ ላይ ብቻ ለመተቻት ለመናገር ብቻ በመሰለ ከሆነ አደጋ አለው። እግዚአብሔርን በግል በጸሎት ማነጋገር፣ ከቤተሰብ ጋር መጸለይ፣ ሌሎችን የሚማልድ ማቴዎስ 5 ለነገስታት ለአለቆች። ስለዚህ ከቅዱሳን ጋር ሐዋርያ ሥራ ሁሌ ይጠቀሳል 2:42 ላይ በጋራ በህብረት ይጸልዩ ነበር፣ ማዕድንም አብሮ ይቆርሱ ነበር። አዎ ፌሎሺፕን መፍጠር መሪ አብሮ የመጸለይን አብሮ የመቁረስን አብሮ የመብላትን አብሮ እንጆይ ማድረግንም ፕሮግራም ይዞ እነዚህ ከአንድ መልካም መሪ ባህሪያቶች መገለጫ ነው። ይጸልያል፣ በግሉ እግዚአብሔርን ይሰማል፣ እግዚአብሔር ራይ ይሰጠዋል፣ ምሪት ይሰጠዋል። ከዛስ ከቤተሰብ ጋር ከእግዚአብሔር ጋር ሼር ያደርጋል፣ እግዚአብሔርን ይሰማል፣ ከሌሎች ጋር ይጸልያል፣ ያበረታታል፣ አብሮ ይጸልያል፣ አብሮ ይቆርሳል። አንድና ሁለት ሰው የያዛ ራሱ ብቻ ሆቴል ሳይሆን በጋራ በጋራ እነዚህ ወሳኝ ነገሮች ናቸው። ሌላው ጥርና ሸክም ያለ መሆን አለበት። በዚህ ዘመን ላይ በጣም ወሳኝና አስፈላጊ ነገሮች ናቸው እነዚህ ነገሮች። የምናውቃቸው እውነቶች ግን መከለስ ማለት አስፈላጊ ስለሆነ ጠቅሳቸዋለሁ። እየጠቀስኳቸው ያሉት ጥርና ሸክም እንደ ነህምያ ከሞቃ ቦታ ከምቾት ስፍራ የህዝቤ ጉዳይ፣ የኢየሩሳሌም ቅጥር ጉዳይ፣ የእግዚአብሔር የኪዳኑ ህዝብ ጉዳይ ይገደኛል፣ ምቾትን ቁርጥን ጠጅን ጥሎ ወደ መከራና ችግር፣ ይሄ ጥሪ ጉዳይ ነው። ጥሪ ሸክም ያለው ጥሪ ሸክም ያለው እንደ ነህምያ እንደ ሙሴ ይህን ህዝብ ከምታጠፋ እኔን ከህይወት መዝገብ አጥፋኝ እስከሚል ድረስ ኮሚቴ የሆነ ይህ የጥሪ ውጤት ነው፣ የሸክም ውጤት ነው። ስለዚህ ጥንቅር በል። ከሰማኝ ስማ፣ ከተገዛ ተገዛ፣ እኔ የምለውን ቃል በቃል ስማ ታዘዝ፣ ካልሆነ ጥንቅር በል ሂድ፣ ተበተን፣ የፈለክበት ሂድ የሚል ሳይሆን ለደካማው የምራራ ለህዝቡ የምራራ ሸክም ያለ መሪ ነው። ሸክም የሌለ መሪ ያ ቅጥረኛ ነው። ኢየሱስ ክርስቶስም ስለ እረኝነት እንደጠቀሰው ማለት ነው፣ ጥሎ ይሄዳል። እንደ ኢያሱ እንደ ዳዊት ጥሪ ኃላፊነት ነው። ጥሪ ቃል ክዳን ነው። ከማ ጋር? ከእግዚአብሔር ከጥሪው ጋር። እግዚአብሔር እንድናገለግል ባስቀመጠነውም ህዝብ መካከል
መስዋዕትነትን ይጠይቃል። ነፍሱን ስለበጎቹ ዮሐንስ ወንጌል 10:11 ላይ ጌታ ያለው እስከዛ እስከ መስዋዕት ድረስ ይህ የጥሪ ውጤት ነው። መስዋዕትነት ይጠይቃል። ይሄን አውቀን ነው መንገባ። ስለዚህ ወንበር ሰውና ይመቻል ብለን እንዲሁ ተንደርድረን አስተባብረን አሳድመን የምንገባበት አይደለም። የገባው መሪ በተለይ የቤተክርስቲያን መሪ የተረዳው መሪ ኃላፊነት እንደሆነ ዋጋ የሚያስከፍል እንደሆነ ተጠያቂነት እንዳለ ገብቶ ተረድቶት መግባት አለበት እንጂ ዘረ ብዙ ስለሆነ ብዙ ጓደኛ በዙሪያ ስላለን በድምፅ አሸንፎ መግባት ብቻ አይደለም። ተጠርቶሃል ወይ? እግዚአብሔር ለዚህ ቦታ እግዚአብሔር አስቀምጦ ፈልጎሃል ወይ? የተጠራ ሰው ነፍሱን እስኪሰጥ ድረስ ለእግዚአብሔር ክብር ለሚመራው ሕዝብ ዋጋ ይከፍላል። የቀደሙ አባቶቻችን እንደምንሰማ መሪ ይሁኑ ተብሎ ሲጠየቁ እሺ አይሉም። ሕዝቡ አይቶ ገምቶ እርሶ ይምሩን፣ እኔ አልችልም፣ ከባድ እኮ ነው፣ የእግዚአብሔር ቤት እኮ መምራት ከባድ እኮ፣ ተጠያቂነት እኮ አለበት፣ ኃላፊነት እኮ አለበት፣ ያስጨንቃል እኮ፣ ብዙ ማማት፣ ብዙ መጸለይ፣ እግዚአብሔር በእጁ ለሰጠኝ እኮ ይጠይቀኛል፣ አልመራም፣ አይ እርሶ ይምሩ፣ ከእርሶ የተሻለ የለም ተብሎ ነው። ዛሬማ እንግዲህ ቤት ቁጠረው፣ አጥባይ ቁጠረው፣ ህብረት ቁጠረው። ሌላው መልካም መሪ መልካም መሪ መገለጫዎች ወይም በሪያት ውስጥ ባለ ራይ ከጸለየ፣ በግሉ ከጸለየ፣ ከቤተሰብ ጋር ከጸለየ፣ ከቅዱሳን ጋር ከጸለየ እግዚአብሔር ራይ ይሰጣል። ራይ ከሌለ ምንም ማድረግ ስለማይቻል ባንወጣ ነው የሚሻለው። ባንወጣ ነው ሶስት ዓመት ተመርጠን አጀንዳ አገላብጠን መራ ተብለን ለመረዝ ከሆነ ምን እንግሊዝ። ስለዚህ እግዚአብሔር ወደ እያንዳንዱ መዋቅር ላይ መሪ አድርገው ሲያመጣ ራእይ ሊኖር ይገባል። አንድ ነገር ከዛ በላይ ስለዚህ እዚህ ጋር የተጠቀሰው ስለ ራእይ አነባለሁ። ራእይ ከራእይ ውጪ መሪ ምንም ማከናወን አይችልም። ምክንያቱም መሪ ተከታዮቹን ሲመራ ራእይ ደግሞ መሪውን ይመራል ይላል። ከሐይቅ ማዶ ወርቅ አለ ብለህ ብቻ ንገራቸው። ጣና ሐይቅ ደሴት ላይ ወርቅ አለ ብለህ ከነገርካቸው እንጨት ቆርጠው መርከብ ሰርተው ቀዝፈው ተሻግረው ሄደው ወርቁን ቆፍሮ ያመጣሉ። ስለዚህ ግብን ማሳያት ትልቅ አቅም ነው። የራእይ መፈጸም ትልቅ አቅም ነው። ሌላኛው ስምንተኛ ታማኝ መሆን አለበት። ለእግዚአብሔር ታማኝ፣ ለቤተሰብ ታማኝ፣ ለጥሪው ታማኝ፣ ለቤተ ክርስቲያን ታማኝ፣ ለመንግስት ታማኝ፣ ለትዳር ጓደኛ ታማኝ፣ በማህበረሰብ በገንዘብ ወዘተ፣ በተቃራኒ ጾታ ወዘተ ታማኝ ታማኝ ትሬስ ታማኝ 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 መሆን አለበት። በጣም የጎደለና ያጠነው ትልቅ ችግር በቤተ ክርስቲያንም ሆነ በሀገር ደረጃ ታማኝነት፣ በንብረት ታማኝ፣ በገንዘብ ታማኝ፣ በስልጣን ታማኝ፣ እግዚአብሔር ባስቀመጠው ታማኝ ታማኝ መሪ ነው እግዚአብሔር ያጣው። ኤርምያስ 5:1 ላይም የተጠቀሰው ፈልጌ አጣው ያለ በተለይም እግዚአብሔር ከብዙ መካከል ታማኝነት ነው። ስለዚህ ታማኝ የማይሆኑ መሪዎች ወደ አመራር አይምጡ፣ ወደ ሀገርም እንደ ቤተክርስቲያንም። ስለዚህ ዳንኤልን መጥቀስ ይቻላል። በመንግስት ዳንኤል 6:4 ላይ ታማኝ ነበር የተመሰከረ። በጾታ በተቃራኒ ጾታ ዮሴፍን መጥቀስ ይቻላል መሪም ባይሆን 39:7 ላይ። ስለዚህ በሁሉም አንጻር ታማኝነት በጣም የጎደለብን ያጠን ነገር ነው። ታማኝ ያስፈልጋል። ዘጠነኛው ከመሪ መገለጫዎች ከመልካም መሪ መገለጫዎች ማለት ነው፣ መገልገል የመንጋው እረኛ ጠባቂ መሆን አለበት። ዮሐንስ 21:15 ላይ ብዙዎች ይጠቅሱታል። ኢየሱስ ክርስቶስ ከነዚህ ይልቅ ትወደኛልን ካለ በኋላ ምን ጥያቄ አለው ብሎ መጀመሪያ በፉከራ ነበር ጴጥሮስ። መልሱ ግን ግልግሎችን አሰማራ፣ ጠቦቶችን ጠብቅ፣ በጎችን አሰማራ። እኔን የመውደድ መገለጫ ኢየሱስ ጌታ ነው እያሉ 24 ሰዓት ከኮንፍራንስ ከሀገር ሀገር እያቋረጡ ቀረርቶ ፉከራ ብቻ አይደለም። እኔን የመውደድ መገለጫ እኔ ለሞትኩላቸው ሰዎች ፍቅር ይኑሪ፣ ቲትና ይኑሪ፣ ፓሽን ራሬ ይኑሪ። ስለዚህ እኔን መውደድ ማለት እነዚህን ደካሞችን መውደድ ነው፣ መርዳት ነው፣ ማቀፉ ኢኔሴንስ። እንደ ሊደር ደግሞ ጠቦቶችን እንግዲህ በተለያየ እድሜ ክልል ውስጥ ያሉትን ይጠቅሳል። በበግ አስመስሎ ክርስቶስ ኢየሱስ በአጭሩ ብቻ መንጋውን የምጠብቅ መሆን አለበት መሪ። 5:1 ላይ ጴጥሮስ ያለው የእግዚአብሔር መንጋ ምን ያልክ ጠብቅ። ከምንድን ነው የምጠበቀው? እዚህ ትንሽ
ጫን ማለት ፈልጋለሁ። የዘንድሮ እረኛ እስራኤል እረኞች አልጠበቃችሁም፣ ለመንጋ ግድ አልነበራችሁም እንዳለ ሁሉ ዛሬ መንጋውን ለአውሬ ለተኩላ አሳልፎ የሚሰጡ መሪዎች ጥቂቶች አይደሉም። ለመንጋ ግድ የሌላቸው ይልቅስ በሽርክና የሚሸጡ ይልቅስ በመሰማጠር መንጋን አሳልፎ ለበዝባዥ የሚሰጡ አሳልፎ የሚሰጡ ለሐሰት ትምህርት የሚዳርጉ ለመንጋ ግድ የሌላቸው በጣም ብዙ ናቸው። መንጋን ለመንጋ እግዚአብሔር የመንጋ መሪ ያደረገ እግዚአብሔር ነው፣ ያዌ ነው። ስለዚህ መንጋ እንዲጠብቅ መንጋ ዛሬ እየተበዘበዘ ነው። በሐሰት ትምህርት እንደ ጎርፍ እየተጠቀለቀለቀ ነው። ይቅርታ ስለአማርኛው። ስለዚህ እየተወሰደብን ነው። መንጋውን ይጠብቅ መሪ ያስፈልገናል። ከአጥቢያ ጀምሮ እስከ ላይ ማወቅ ድረስ መንጋን የምጠብቅ ዛሬ ኬት እንደሆነ ማይታወቅ በወፍ በረር እየመጣ በነቢይነት ስያሜ ወይ በውሃራይነት ታይትል የስሚ አንድ ከመሹማግሌዎች መካከል ከሆነ ቦታ አምጥቶ መድረክ ላይ ይቸክላል። ስለዚህ ምንም ማያዝ የማይጨበጥ አየር ላይ አንሳፎ የሌለ ኢ መጽሐፍ ቅዱሳዊ ልምምድን አርከፍክፎ ገንዘብን አራቁቶ ሲሄድ እንግዲህ ምን ይደረጋል? 3 ቀን ሙሉ ኮንፈረንስ መርዝ ስረጭ፣ እንግዲህ ምን ይደረጋል? ይደረጋል። አንተ የመንጋ ጠባቂ ልትሆን እግዚአብሔር ይመረ። መጀመሪያም ስንጋብዝ ጥንቃቄ ያስፈልገ። ማን ነው ሰውዬ? የት ነው? ከየት ነው? አንዳንዱ ከኛ መካከል ታዋቂ ሰው ስንጠርቶ እነ ከሌ ጋር አገለገልኩላል። የቃለ ሕይወት ቤተክርስቲያን ለማገልገል አንድ አድራሻ የማይታወቅ በስሚ በአንድም በሌላ መጥተው ሲጠራ ማን ይጠቅሳል? አንድ ቃሊዎት ላይ የሚታወቀው አንድ ትልቅ አገልጋይ ይጠራል። ከነ ከሌ ጋ ውሎ ማደርና መብላት የእሱ ማነትን አይገልጽም። ኬርፉል፣ ጥንቃቄ እንሰድ። መንጋችን እየተበዘበዘ ነው። መንጋችን እየተወሰደ ነው። መንጋችን አእምሮ እየተከለሰ ከእግዚአብሔር ቃልነት መስመር እየወጣ ነው። ስለዚህ አንድ ከእነንተ ክላስ ከነ እንትና ጋር ዋልኩ ስላለ ዝም ብለህ ብለህ አትቀበል። አንተ ማነህ? የት ነበር? የዛሬ ሶስት ዓመት አጥቢያ የት ነው? መሰከስቶስ ነው? ሙሉ ወንጌል ነው? አማኑኤል ነው? ሌላም አሁን የት ነህ? የዛሬ 10 ዓመት 20 ዓመት ቃል ሕይወት የነበረ ሰውዬ ዛሬ የት እንደሆን በብዙ ውስጥ ገብተው ነጋዴ ሆኖ ሲሸቃቅጥ በቃል ሕይወት ስትመጣው መድረክ ስትሰጥ መንጋን እየጠበቅ አይደለም። መንጋን ለተኩላ አብራ አሳልፈ ይሰጠን። መንጋን እያስበዘበዝክ ነው። ስለዚህ መልካም መሪ ስለ መንጋ ዋ ፕሮቴክት ይከላከላል። ይህ መንጋ ከምታጠፋ አለ ሙሴ አይደለ፣ ይህን ህዝብ ከምታጠፋ እኔን አጥፋኝ። ይጥላኝ የመጣ ሰውዬ ኢነሴንስ ይርገመኝ። ይህ ህዝብ መርዝ ከሚያጠጣብኝ ዛሬ ይሄ ተጠርቶ የመጣ በራሱ አንቱ አግዝፎ አገር ስም ከምሮ የመጣ ሰውዬ ዝም ብሎ ሲቀባዥር ምን ይለኛል? ምንም አይልህም። እግዚአብሔር ምን ይለኛል ይሻላል። እናንተ በተለይ የአጥቢያ መሪዎች፣ ስፔሻል የአጥቢያ መሪዎች፣ ጉባኤያችንን ህዝባችንን የምታስበዘብዙ ይህ መጽሐፍ ቅዱሳዊ ልምምድ ሲለማማ እንደፈለገ ሲሄድ ሲያደርግ ዝም የምትሉ ኃላፊነት አልተወጣህም። ካልሆነ ልቀቅ። እግዚአብሔር የጠረሰው መንጋን የምጠር ለመንጋ ግድ የሚል ሕዝቅኤል 34:1 ላይ ለመንጋ ግድ ያልነበራቸው የእስራኤል መሪዎች ሲወቅስ የደከመውን የማያጽናኑ ይላል፣ የታመመውን የማይጠይቁ፣ የባዘነውን የማይፈልጉ፣ ነገር ግን ራሳቸውን የሚያሰማሩ አጋጣሚ ስምሪ ከተገኘ ዋ አንድ ቁጥር እነሱና ዘመዶቻቸው ወይም ቤተሰባቸው ወይም ጓደኞቻቸው ጮማ ጮማውን ለራሳቸው የሚወስዱ የተሻለ ምርጥ አንደኛ የተባለውን ለራሳቸው ምናልባት ከተገኘ ነው፣ በአንድም በሌላ የቀረውን ደግሞ በጭቆና በኃይል የሚገዙ ዲክታተሮች፣ አምባገነኖች በእግዚአብሔር ሕዝብ ላይ የሚሰለጥኑ እግዚአብሔር ያስቀመጣቸው እግዚአብሔር አዝኖባቸዋል። ዛሬ መንጋን የሚታስበዘብዝ መንጋን
ለመንጋ ግድል የለ እግዚአብሔር ባንተ በእኔ አዝኖብናል። ስለዚህ ዞር በሉ ነው ያላቸው። እኔ ራሴ እመራለሁ፣ እግዚአብሔር እሱ ራሱ ይመራል። አንተ ካልመራህ ያን ያህል ያዌ አምላካችን እግዚአብሔር ለዙ ግድ የሚል የምራራ የሞተልን የተሰቀለልን የመንጋ ለመንጋ የምራራ የሚያስብ አምላክ አለ። ህዝብ ግን አንተ በተጠረህበት መንጋ ብትጠብቅ፣ ለመንጋ ግድ ብሰጥ፣ መንጋን ብታገለግል እግዚአብሔር ይባርካል። ውጤቱ ምንድን ነው? መንጋው ተበተነ፣ መንጋው ተቆዘበዘ፣ እግዚአብሔርም ተቆጣቸው። ስለዚህ መልካም መሪ ከበረከቶች መካከል ዘጠነኛ ብዬ የጠቀስኩት መንጋውን የሚጠብ ለመንጋ ግድ ያለ ለወጣቱ፣ ለአዛውንቱ፣ ለሴቶቹ ማሰማሪያ የተሻለ መልካም የሚያስብ መሆን አለበት። ስለዚህ መልካም መሪ እግዚአብሔር ይስጠን። ሌላኛው መሪ የእምነት ሰው መሆን አለበት። ዘኍልቍ 13:30 ላይ ከአስራቶቹ አስሮቹ የእምነት ሰዎች ነበሩ። ታውቁታላችሁ ታሪኩን። ሰልለው ከመጡ በኋላ አስሮቹ እያማረን ይቅር፣ ቀኝ ኋላ ዞረን ወደ ግብፅ ሸንኩር ስሉ ኖ መውረስ እንወርሳለን፣ እግዚአብሔር ከእኛ ጋር ነው፣ የአባቶቻችን አምላክ ያስወርሰናል፣ የተናገረን ማርና ወተት ወደምታት ወደ አገባቸዋለሁ አወርሳች ያለው እግዚአብሔር ያዌ እሱ ታማኝ ነው። ኖ እንሄዳለን፣ እንወርሳለን። እምነት እግዚአብሔር ከኛ ጋር ነው፣ እግዚአብሔር ይረደናል፣ ያሻግረናል፣ ያስወርሰናል የሚል መሪ ያስፈልጋል። ስለዚህ አንድ ነገር ሲሸበር አብሮ የሚሸበር ሙሾ ለቅሶ አብሮ ከሚመኑ ጋር ጉባኤ ኖ እግዚአብሔር መሪ አድርጎ ፊተኛ አድርጎ ያስቀመጠ በእምነትም ፊተኛ የኑሮ እምነት ነው እያወራል። የደህንነት እምነት ሁሉም ሰው በክርስቶስ አምኖ ድኗል። የኑሮ እምነት እግዚአብሔር ይረደናል። ነውጥ አለ፣ ሽብር አለ፣ የሀገር ውስጥ ቀውስ አለ፣ ኑሮ ውድነት አለ፣ የእርስ በርስ ግጭት አለ፣ ብዙ መልካም ነገሮች የሉም። በዚህ ውስጥም ኖ እግዚአብሔር ከእኛ ጋር ነው፣ እኛ ከእግዚአብሔር ጋር ተጽዕኖ እንፈጥራለን፣ አይዟችሁ የሚል ነው እንጂ ወዮ ወይ ሲባል ወዮ ወዮ ጠፋን ስጠፋን የሚል አይደለም። መሪ መሪ የእምነት ሰው እንወርሳለን። እምነትን ጎርሶ እምነትን ጠጥቶ እምነትን በልተው እምነትን ጠግቦ ሌሎችን እምነት ውስጥ የሚያኖር ነው። ሲሸበር አብሮ የሚሸበር መሆን የለበትም። ስለዚህ ሌሎችን መጥቀስ እነ ዳዊትን መጥቀስ ይቻላል። እነ ነህምያን የሰማይ አምላክ ያከብሩናል፣ እኛ በሮች ተነስተን እንሰራለን። የፍልስጤማዊ ያልተገረዘው እኔ ገጥመዋለሁ፣ የማንም ልብ አይውደቅ። ሳኦል ሆይ ሻምበል፣ ጄኔራል፣ ኮሎኔል፣ ሁሉም ጥሻ ውስጥ የገባ ውጣ፣ እግዚአብሔር አሳልፎ ሰጠኛል፣ እኔ ገለዋለሁ። የክዳን ህዝብ እንዲሁ አይበተንም፣ አይማረክም። አሜን ነው። የእምነት ሰው አድርጌ ወዳጀ ተረብሸ የምትረብሸ ትሁ። 11ኛ መሪ የውሳኔ ሰው መሆን አለበት። መሪ የውሳኔ ሰው መሆን አለበት። አንደኛ ነገሥት 18:21 ላይ እስከ መቼ በሁለት ሀሳብ ተነግሳላችሁ? በቤተ ክርስቲያን ውስጥ ተቀላቅሎ ተመሳስሎ መኖር የተለመደ ሆነዋል። ዲስፕሊን አይደረግም። ፀሐይ ሞቀ፣ አገር አወቀ፣ በጋሃድ ላይ የወጠ ስንት ነውር እያለ እንዴ እክሌ ከተነካ እነክሌ ተብሎ ከእርሚ ጋር አብሮ ማምለክ አብሮ ማገልገል የተለመደ መጥተዋል። ቲፎዞን በመፍራት እግዚአብሔር ከጠራ ምንም መጥቶንም፣ ጥሪ ከእግዚአብሔር ከሆነ ምንም መጥቶንም፣ በአድማ የመጣ ከሆነ ያንተ መቀጠጫ ሊሆን ይችላል። በሴራ የመጣ ከሆነ በማስተዋር መጣ ከሆነ ይብላል። አንተ እግዚአብሔር ከጠራህ ግን እግዚአብሔር ከአንተ ጋር ነው። ውሳኔ እግዚአብሔር ይመለካል። ከተመለከ እስከ መቼ? አንድ እግር ጣዖት አምልኮ፣ አንድ እግር ቤተ ክርስቲያን፣ አንድ ቀን የዘር አምልኮ፣ አንድ እግር እግዚአብሔር አምልኮ። ስለዚህ እግዚአብሔር አምላክ ከሆነ ይመለክ፣ ካልሆነ ይለይ። እስከ መቼ እዛም እዚህ ማምታታት? ውሳኔ ያስፈልጋል። ያማል፣ ከባድ ነው። አይ ነው፣ ምንም ጥያቄ የለውም። ግን እግዚአብሔር ከጠራ ምንም አትሆንም። በጽድቅ በእውነት በበቀል አይሆንብህ። ለመበቀል ከሆነ ዋጋን አንተ ራስህ ታጭዳለህ። በንጹህ ለእግዚአብሔር ክብር፣ ለእግዚአብሔር ህልውና፣ ለእግዚአብሔር ክብር
በእውነት እግዚአብሔር አምነት ይወስዳል ውሳኔ። ዛሬ የምታውቁትን ምረጡ፣ እኔና ቤተ ግን እግዚአብሔርን እናመልካል። ኢያሱ 24:15 በቃ በዓል ከሆነ በዓል አምልኩ፣ እኔና ቤቴ ግን እግዚአብሔር እናመልካለን እንለያለን። ጉባኤ ሊያንስ ይችላል፣ ቁጥር ሊቀንስ ይችላል። አሉ ደጅ ላይ ቆሞ አቃለው ኃጢአትን እያበረታቱ ምንም አይደለም እሱ ቸር ነው እሱ መሐሪ ነው ምንም ብታረግ የሚሉ አስተምሮች እንዳሉ፣ ጭሩሌዎች እየሰበሰቡ እዛ ገንዘብ ማካበቻቸው ምን የሚሰበስቡ አሉ። የፈለገ ቢሆን ግን ከተመለከ እግዚአብሔር መመለክ አለበት። ምረጡ። ዛሬ ዋጋ ያስከፍላል፣ ግን መጥራት አለባት ቤተክርስቲያን። እንዴት የቆረጡም የውሳኔ ራሳቸውን ጸዳ አድርገው ራሳቸውን ለይተው የሚጠቃቀሱበት የሚኮነኑበት የሚነቅፉበት ነገር ሳይኖር ነው ይህን ውሳኔ መወሰን። ግን ያስፈልጋል የውሳኔ ሰው። አሮተኛ መሪጋል ጋር ተተኪ የሚያፈራ መሆን አለበት። ሙሴ ኢያሱ ላይ እጅ ጫነበት። ዘዳግም 34:9 ላይ እግዚአብሔር አትገባም ካለ በኋላ ሙሴ እኔ ከሞትኩ ሰርዶ አይብቀላለች አህያ አባባል ነው ይመስለኛል። ምን ዋጋ አለው እኔ ከሞትኩ አላለም። አትገባም አለ እግዚአብሔር። አዋቂ ነው እግዚአብሔር፣ የተፈጠረውን ስለምታውቁት ማለት ነው። ውሃ ነበረ፣ ውሃ እንዲወጣ ነበረ። ሙሴም መጥተው ውሃም ወጣ፣ አገልግሎቱ ተሰጣ፣ ሰው ተገለገለ። እግዚአብሔር ግን አንድ ውሳኔ ወሰነ። አንተ አትገባም፣ አትገባም ከተባልክ በኋላ አንተን የሚተካ አልጋ ወራሽ የእግዚአብሔር መንፈስ ያለበት ናዌል ኢያሱን ቀባ። ምደንቅ ነው የሙሴ ቲትና እግዚአብሔር የመሰከረው መሪ ለሙሴ እግዚአብሔር መሪ በሆነበት ዘመን ብቻ አይደለም ያው ይለሱ እሱ በመራበት ዘመን ሰው ከመሪነት ታቆማለህ፣ ታስረክባለህ፣ አትገባም። ያን የተስፋ ምድር በተባለበትም ለእሱ እግዚአብሔር ነው። አንዳንድ ወገኖች፣ አንዳንድ ሰው፣ እኛ ደካሞች ከእኔም ጨምሮ እግዚአብሔር የሆነ በሰውኛ ከፍታ ወይም አመራር ላይ ሲያስቀምጥ እሱ እግዚአብሔር ነው። እግዚአብሔር ከዛ ዞር ካረገ እግዚአብሔር አይደለም፣ አይደለም፣ አይደለም። እግዚአብሔር ያለ የነበረ የሚኖር ነው። እኔ ይህን ሁሉ ዋከፍዬ ከዚህ ህዝብ ጋር ተቃጥዬ፣ በጣም ከባድ ነው የእስራኤል ህዝብ መምራት ታውቁታላችሁ። ይህን ሁሉ ዋከፍዬ ካናን አልወርስም ጥንቅር ብላል አለም። እሺ አንተ አዋቂ ነህ። ሄደ በቅንነት በፍጹም ቅንነት በኢያሱ ላይ እጅ ተተኪ። ኢያሱ ይመራል። ኢያሱን እንዲመራ ምንም ሰነድ አልደበቀም። እያንዳንዱን የመጽሐፍ ቅዱስ እውነታ የአመራርን የኦሪትን ህግ ትንትን አድርገው እንዴት እንደሚመራ አስቀምጠው እጅ ጭኖ በቅንነት ተካው። ዛሬ እኔ ከሞትኩ ሰርዶ አይብቀል ነው እየበዛ ያለው። እግዚአብሔር ተተኪን አዘጋጅቶ ባርኮ እጅ ጭኖ አቅጣጫን አሳይቶ ተተኪ የሚያስቀምጡ ቀደምት መሪዎችን በዚህ መንፈስ እግዚአብሔር መንፈስ እንዲቃኛቸው የሀገርንም መሪ የቤተሰብንም መሪ የእግዚአብሔር ምኞት ነው። የእኔም ምኞት ነው። የብዙዎችን ምኞት ነው አውቃለሁ። ጢሞቴዎስ 2:2 ላይም አደራን ሌላ ስለማስተላለፍ ጳውሎስ የመከረው ምክር አለ። ተተኪ የሚያፈራ መሆን አለበት። ያ ሰው ያ መሪ ትክክለኛ መልካም መሪ ነው። ነገር ግን ዛሬ በሳ መሪዎች በአብዛኛው ተተኪ ማፍራት ይልቅና ከኛ ሌላ መሪ የተሻለ ሆኖ ሊመጣ ከታሰበ መንገዱን መዝጋት ነው፣ ቋጥኝ ማስቀመጥ ነው፣ ድንጋይ ማስቀመጥ ነው፣ እንቅፋት ማስቀመጥ ነው። ራሱን በራሱ በጣም መሰሪ በሆነ ስልትና ስትራቴጂ ራሱን በራሱ አካባቢ ለቆ እንዲሄድ ማድረግ ነው። ይሄ መርገም ነው። መልካም መሪ ተተኪን ያዘጋጃል፣ እጅ ጭኖ ጸልዮ ያስረክባል፣ አብሮም ያገለግላል። ሌላኛው ትሕትና ነው። ትሑት መሆን አለበት። ይህ በጣም ከባድና አስቸጋሪ ቃል ነው። ማርቆስ 10:43 ላይ እነዛ የዘብዴዎስ ልጆች ጥያቄ በጠየቁ ጊዜ ነው ከእናንተ ታላቅ እንዲሆን የሚወድ ቢኖር የእናንተ አገልጋይ ይሁን ያለው። ክብር ስልጣን ፈላጊዎች ጥያቄ ነው። ግን ከፍ ማለት የሚፈልግ ሰው ምን ይሁን? ዝቅ
ዝቅ ይበል ትዩት ይሁን። ይሄ ፊዚካል ትዩት ነው አይደለ? ጨርቅ ሆኖ ክብር ለመድኃኒዓለም እግዚአብሔር ይመስገን ሃሌሉያ። ያ ውጫዊ ነው እስ ኦኬ ችግር የለም። ግን ያ የውስጥ ትናን አይገልጸውም። አንዳንድ ሰዎች በዚህ ሊሸውዱ ይሞክራሉ። ጨርቅ ይሆናል ግን ነካ ስታረግ ፌሮ ይሆናል። ስለዚህ ቲቲና በብዙ ልክ እንደ ሊደርሺፕ ራሱ ሊገለጽ ይችላል። ለኔ ቲቲና አንዱ መገለጫ አንድን ባለጉዳይ አንዱን ተመሪ ማንም ምንም ቁጭ ብሎ ግዜ ሰጥቶ መስማት ብሎ መስማት ማዳመጥ የምችለውን ማድረግ የማችለው አላማቻሉን መንገር ራሱ አንድ ቲቲና ነው። ቲቲና አንዳንዱ አየር ላይ አሽቀንጥሮ ገና ገና ሲጀመር ዝቅ አድርገው አንደር ማይንድ አድርገው ቆሌ ምን እንደሆነ አላውቅም፣ ብቻ ገፎ ይባላል። በጣም ሶሪ። ያው አስደንግጦ ማባረር፣ ይሄ ምንም አረክም አላረክም፣ ሰውን ስሜት መጉዳት የትህትና መጉደል ምልክት ነው። አንዱ ሙሴም በምድር ላይ ካሉ ሰዎች ሁሉ ይልቅ እጅግ ትሁት ነበረ። ዘውልቁ 12:3 ላይ ትህትና ከስኬት በኋላ በፊትም ቢሆን ቆንጆ ነው። መሳፍንት 8:22 ላይ የጥሩ ጥቅስ ነው። ጌዲዮን ከስኬት በኋላ በጣም ንገስ፣ ሺህ ዓመት ንገስ ሲሉ አይደለም፣ እኔ አልነግስም፣ ልጆችም አይነግሱም፣ የድሉ ባለቤት የድሉ ምስጢር ማን ንገስ? እግዚአብሔር ንገስ። ከስኬት በኋላ ትህትና። አስራተኛ አለመግባባትን የመፍታት የመቻል የሚችል መሆን አለበት። አለመግባባትን ቅድም ከተረበሽ አብሮ መረበሽ ከሚጫጫ አብሮ መጮ ሳይሆን ችግሮች ይፈጠራሉ፣ አለመግባባቶች ይፈጠራሉ። ስለዚህ መሪ ችግሮቹን ለመፍታት የመፍታት ዘዴ ጸልዮ አንብቦ ችግሩን የመፍትሄ አካል መሆን አለበት። የችግር ወይም የኮንፍሊክት የግጭት መንገዶች ብዙዎች ናቸው። ልዩነት ራሱ አለመግባባትን ያመጣል። የተለያዩ ሰዎች ነን፣ ከተለያዩ ማህበረሰብ ነን፣ ብዙ ነገሮች አሉ። በእነዚህ ሁሉ ውስጥ ግን መሪ ስጣስ የሆነ ነገር ስበላሽ እርስ በርስ ግጭትን ሊያመጣ ይችላል። መሪ ግን ችግርን የሚያባብስ ሳይሆን የሆነ ቡድን ይዞ አድማ የሚመራ ሳይሆን መካከለኛ ሆኖ ችግርን ለመፍታት የሚሰራ መሆን አለበት። ይሄ ጥሩ መሪ መገለጫ ነው። ሌላ ስራን የማካፈል ዲስፕሊን ያለ መሆን አለበት። አገልግሎቶችን ማካፈል ሙሴ ያደረገውም በዮቶር ተመክሮ ዘጸአት 12:25 ላይ ጥሩ ምክር ነበረ። ስራን ማከፋፈል ሰብሳቢ ስለሆን ወይ መርሰ ሁሉን ጠቅሎ እጅ መዳፍ ይዞ ሁሉ ጋር መገኘት፣ ሁሉ ጋር መሄድ፣ ሁሉ ጋር መወከል አግባብ አይደለም። አንዳንድ ሰዎች መዋቅሩ ራሱ ጉድ ብሏቸው ከአጥቢያ ጀምሮ እስከ ላይ የተሾመጡበት አሰራር አለ። ያ በራሱ ራሱ ችግር ነው፣ ሰውዬ ችግር አይደለም። ግን የትም ይሁን የት ግን ዲሊጌት ማድረግ መወከል ስሙን አልጠቅሰውም፣ ግን አንድ ወዳጅ ነበረና ክፍለ ሀገር ላይ ያው ብዙ የለማ አካባቢ አልነበረም፣ ግን በስትራክቸሩ በተለያዩ ጥሪዎች ይደረጋሉ ስልጠናዎች፣ በተለያዩ በልማትም በመንፈሳዊም በሁሉም ሁሉ ቦታ ፕሬዚደንት የሚገኘው እሱ ነበረና እኔ አንድ ቀን እንደ ቀልድም አንስቼ ለምን ብዬ አለው። እኔ በጠራሁትን ፕሮግራም ላይ ሰው የለም፣ ምን እንግዲህ ሰው የለም ራቅ የሚልሃል በእርግጥ ሰው ማፍራትም ሌላ ነገር ነው፣ ግን ሰው የለም ብሎ ዘግቶ ከመቀመጥ ሰውን ማፍራት ነው። ድርጊት የሚወከሉ ሰዎችን ማፍራት ነው። ስለዚህ ስራ ማከፋፈል፣ ሁሉ ጋር አንድ ሰው የሚገኝ ከሆነ ስራም ይሞታል፣ እሱም ይሞታል፣ ቤተሰብም ትጎዳለች። ስለዚህ አገልግሎቱን ማካፈል፣ ስልጣንን ሼር ማድረግ አንዱ ጥሩ መሪ መገለጫ ነው። የመሪ መልካም መሪነት ዋጋዎችን እልና ፋይናል ነገር እየጠቀለልኩ እሄዳለሁ። መሪ አገልግሎት የሚያስገኘው ክብር በምድም ላይ ያስገኛል። ይሄ ራሱ ደራርቦ ነቢይ ነኝ ሐዋርያ ነኝ እሱም አይበቃም ሌላ ነኝ ብሎ በራሱ የተኮፈሰበት ክብር ፈላጊነት ሳይሆን እግዚአብሔርን ፈርተው እግዚአብሔርን ሰምተው ለሚመራ ሕዝብ ዋጋ ሰጥተው ጥሪ ሸክም ኖሮት በጠቀስኳቸውና ከዛ በላይ አልፎ የመራ ሰው እየመራ ብቻ ሳይሆን መርቶ ካረፈም በኋላ ይከበራል። ማን ያከብረዋል? ኮሚኒቲ ያከብረዋል። ቅዱሳን ያከብሩታል። ህዝብ ያከብራል። አግሎት አገልግሎ ምንም ሳይማሩ አንቱ ተብሎ ኮት የሚደረጉ
ቃላቸው ትምርት ጥቅሱ ላይ መጻፍላቸው ብዙዎች አሉ። በብልኩዳንም በእኛም ቤተክርስቲያንም በሌላም ቤተክርስቲያንም ለምን ታማኝ ሆኖ ስለአገለገለው ብቻ ስለዚህ ስም ስለደረበን ያ ክብር አይመስለኝም። ረጅም ርቀትም ያስከድም ዘላቂም ምንጭም አይሆንም የሆነ ጎርፍ ይሆንና ይከስማልና ስለዚህ እነተኛ መልካም መሪ በምድር ላይ የሚገኘውም ክብር ምናከብራቸው የማናቃቸው ግን በስም ምናከብራቸው አሉ። እግዚአብሔር መስገን ሌላ በሰማይ የሚጠብቅ ክብርም አለ በምድርም አለ ምድራዊ በረከትም አለ። እግዚአብሔር ይባርካል፣ በልጅ ይባርካል፣ በኑሮም ይባርካል። አሁን በጽቅና ወንጌል እየሰበከ አይደለ? እግዚአብሔር ይባርካል። ሌላ ዋናው የዘላለም ደስታ ነው። ማቴዎስ 25 31 ላይ ይሄ ዋጋዎቹ ጥቂቶቹ ናቸው። ላነጻጽርና አንዱ ዲክታተር ወይ አለቃ መሪና መልካም መሪ እዚህ ጋር መልካም መሪ ሰዎች መልካም አገልጋይ መሪን በናፍቆትና በክብር ሲታዘዙት ይሄ ጥሩ ብዬ የጠቀስኩትን ሰዎች ሲያከብሩት አለቃ ወይም ያን አምባገነን መሪ ግን በፍርሃት ይታዘዙለታል። ምን ያረጋኝ ይሁን ደሞዝ ይቆርጣል ያባረኛል ይጽፍብኛል ብሎ ያኛውን ግን በናፍቆት ቢሮአቸው ሲጠፉ እንኳን ቢሮ ጭር ይላል ያስጠላል ይላሉ። ተከታዮቻቸው ወይም አንድ ኦርጋናይዜሽን ላይ ወይ አንድ ድርጅት ላይ በፍቅር በአክብሮት መኖራቸው ሞገስ ነው ብሎ በፍቅር በናፍቆት ያከብራል። ያኛው ግን ምን አረጋኝ ምሎት እየተንቀጠቀጡ እስካለበት ነው እንግዲህ እስካለበት ነው። ከዛ በኋላ እንዴ ያድርገው አለቃ ሰዎችን በኃይል ይነዳል፣ አገልጋይ መሪ ሰዎችን በመልካም ተጽኖ ያነሳሳል። አለቃ መሪ በስልጣን ላይ ይደገፋል፣ አገልጋይ መሪ መልካም መሪ ባዳበረው ተቀባይነት በእግዚአብሔር ይደገፋል። አለቃ እኔ ማለት ነው ያበዛል፣ መልካም መሪ እኛ። አለቃ ስህተተኛ ማን እንደሆነ ያወጣጣል፣ መልካም መሪ ስህተትን ፈልጎ ለማረም ይፈጥናል። አለቃ መሪ ትኩረቱ ስራ ብቻ ስራ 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 ውጤት ስራ፣ መልካም መሪ ለሰዎችም ለስራውም ትኩረት ይሰጣል። አለቃ ካላከበራችሁኝ ካልሰገዳችሁልኝ ይላል፣ መልካም መሪ ግን በሁኔታ መከበርን ያነሳሳል በስራ በተግባር። ሌላ ላጠቃለውና አለቃ ገሪ መሪ ወይም የአምባገነን መሪ መገለጫዎች ውስጥ ሰምራጅ የተደረገው አሉታዊ መገለጫዎች ብቻውን ያቅዳል፣ ሌላውን ሰው ሐሳብ አይቀበልም፣ በሁሉም አገልግሎቶች ውስጥ መግባት ይፈልጋል፣ በሚመለከተውም በማይመለከተውም በማናቸውም ስብሰባዎችና ፕሮግራሞች እርሱ ብቻ መሳተፍ ይፈልጋል፣ ስለራሱ ያለው ግምት ብቻውን የሚተጋ እሱ ከሌለ ያ ቦታ ያ ተቋም በቃ ሊኖር እንደማይችል እኔ ነኝ እኮ ብሎ ለራሱ ያለው ግምት በጣም የገዘፈ ይሆንበታል። ሌላ ምንም ሊሰራ እንደማይችል እሱ ከሌለ ያ ተቋም ሊቀጥል እንደማይችል የማሰብ አበዜ አለበት። ከእርሱ የተሻለ ሰው መኖር እንዳይመጣ እንቅፋት ይፈጥራል። ወደ ምርጫ ዘመን ማጠቃለያ ዓመት ላይ ደግሞ የራሱን ቡድን ያደራጃል፣ ሁከትን ግርግር እንዲፈጠር ሁኔታዎችን ያመቻቻል፣ ተጨማሪ የስልጣን ዘመን ያራዝማል፣ ካሁናም ጉባኤውን ገንጥሎ ይሄዳል። ይህ መሪ ጥመኛ የሆነ ዲክታተር መሪ የተሻለ ሰው መጥቶ እንዲመራ በር አይከፍትም። ተተኪ ማፍራት ብቻ ሳይሆን ሰዎች እንዳይኖሩ ያደርግና ፋይናል ላይ ገፍቶ ሲመጣ ደግሞ የቤት ስራ ይፈጥራል። ቡድኑ አደራጅና የሆነ ነገር ይለቅስና የእሳቸው ቡድን እሳቸው ከወረዱ ማሊመረን እሳቸው ካልመሩ ማሊመረን እንዴት የሚል ቡድን ይነሳል። እሳቸው እጃቸው በፋቸው ይዞ ጠግዘው ምን ላድርግ ህዝቡ ፈልጎኝ ነው። ህዝቡ እኮ ነው ህዝቡን ያደራጁት እኮ እሳቸው ናቸው እኮ። ህዝቡ ፈልጎ ሳይሆን ህዝቡን አደራጅቶ የሆነ ምናምን ጋብዞ የሆነ ፌቨር ሰርተው በቃ ስለ እኔ ተሟገቱ ብሎ እሳቸው ካልመሩ ሌላ ዙር መጨመር አለበት። እሳቸው የጀመሩ ራዕዮች አሉ፣ እነዚህ ማስፈጸም አለባቸው። እሳቸው አይ እኔ በቀኝ አይሉም ዝም ላሉ፣ ሌሎች ጀሌዎቹ ግን ያ ግሩፕ ይጠናከርና ቀጠና ይመጣል ምናምን ይመጣል ምን ይመጣል በጣም ካልቻለ አክሮ ውረድ ከተባለ ፋይናል ላይ ግምስ አድርገው ይዘው ሄድና እዛ የሽግግር መሪ ይሆናል። የአራት ዓመት ሽግግር መሪ ይሆናል። ከዛ ደግሞ መደበኛ ምርጫ አራት ዓመት በኋላ ይገረጋል። እሳቸው ሰብሳቢ ይሆናሉ፣
ዋና መሪ ከዛ ሌላ ሰብ አራት ዓመት ስምንት ዓመት ወደ 12 ዓመት ይመራሉ። ከዛም በኋላ አይበቃቸውም። እነዚህ በጣም ኮራፕት የሆኑ ቤተሰብን የሚበጠብጡ እግዚአብሔርን ክብር የሚጋፉ መሪዎች ናቸው። እነዚህ መልካም ስነምግባር የላቸውም፣ መልካም መግለጫም የላቸውም። እነዚህ አይነት አመራር ለሀገርን ለቤተሰብን በጣም የማይጠቅም ነው። መንፈሳዊ መሪ ወይም መልካም መሪ ከስራ ባልደረቦቹ ጋር አብሮ ያቅዳል። የታቀደውን እቅድ የህዝብ ያደርጋል። አግሎትን ያከፋፍላል። ሰዎችን ለወንጌል ስራ ያነሳሳል። የመንፈስን አንድነት ይጠብቃል። ተተኪ መሪዎችን ያዘጋጃል። የስልጣንን ዘመን ሲያበቃ የሰላም ሽግግር ያደርጋል። ከአዳዲስ መሪዎች ጋር አብሮ ያገለግላል። አማካሪ፣ ጸሎት ቡድን ገብቶ ያገለግላል። ስለዚህ በእስራኤል ውስጥ መሪዎች ስለመሩ ህዝቡም ነፍሳቸውን በፈቃዳቸው ሰጡ፣ እግዚአብሔርን አመሰገኑ። መሪ በአግባብ ሲመራ ህዝቡ ለመሪ ልቡን ይሰጣል፣ ፈቃዱን ይሰጣል፣ ገንዘቡን ይሰጣል፣ ለራዩ አብሮ ይቆማል። እግዚአብሔርም ይመሰግናል፣ እግዚአብሔር ይከብራል። ስለዚህ መልካም መሪ ባህሪያቶች እነዚህና ከዚህ በላይ ይጠቀሳሉ። ስለዚህ በምድራችን እንደ ሀገርም እንደ ቤተክርስቲያንም መልካም መሪነት ኳሊቲ ሊደርስ እግዚአብሔር እንዲያበዛ እንዲጨምር ምኞቴም ጸሎቴ ነው። እግዚአብሔር ባርካችሁ። አጭር ጸልያለሁ። ጌታ ሆይ ክብር ለአንተ ይሁን። ተናግሬ የሚያበቃ ሳይሆን እኔም ጌታ ለዚህ ትንሽ አስተዋጽኦ እንዲያደርግ ሌሎችንም ጌታ እግዚአብሔር አምላክ ሆይ በሀገር ደረጃ በቤተሰብ ደረጃ ያጠናውን ጌታ ሆይ ይህን የመሪን ጌታ ሆይ መልካም መሪን ጌታ እግዚአብሔር አምላክ ሆይ እነው በእግዚአብሔር ማኅፀን ያሉ እንዲወለዱ እኔ በኢየሱስ እጸልያለሁ። ይህ እንዳይመጣ ይህ እንዳይሆን በአንድም ሌላ የሚያወሳስብ የጠላት ምክርና እቅድ የተለያየ አጀንዳዎችን ሰጥቶ በየጥበብ በየህብረቱ የቤት ስራ ሰጥቶ የእግዚአብሔር ስራ በአግባብ እንዳይሰራ ህዝብ አግባብ እንዳይመራ መሪ አግባብ እንዳይመራ እውነተኛ መሪ እንዳይመጣ የሚከላከል ማንኛውም ተጽዕኖ በኢየሱስ ክርስቶስ ስም ከምድራችን ላይ የተወገደ ይሁን። ጌታ ሆይ ስለ ሁሉ ክብር ለአንተ ይሁን። በጌታ በኢየሱስ ክርስቶስ ስም አሜን።